ganz die Kabine beschallt. Aber ich hab nicht mehr. Ich hab nicht mehr. Lecker. Lecker. Drum halt sie dann. Ich hab nicht mehr. Habe ich das nicht gebracht? Anchi! Anchi, so eine Strafe nicht eine Scharmutter! Anchi, oder? Anchi, eine Schlesiote da weg. Eine Galerie leihen nicht gut. Jem mit Teigen, jem mein Nakagalane. Anna, nein, ich bin. Die Jäden hat der Lütz, mein Debeti. Mit dem mit der Babbe gut, Alkapain. ስለ እግዚአብሔር ብላችሁ ሂዱልኝ ሄዱልኝ ልጄስ? ሮዛስ? ቤት ይጠብቁናል አላልሽኝም ቤቲ? እንዴ ሀንቾዬ ከመንገድ አለ እንዴ መጣሽ መጀመሪያ እስቲ አረፍ በይ። አይ የለም። ምን ገለኝ ይመስልሽ? እሱ ከፈቀደ? ችግር የለ። ቤት ይጠብቁናል አላልሽኝም ቤቲ? ሰላም ተመልካቾች ከዚህ አስቀድሞ የተመለከታችሁት የሰውነቱ አይተሰኘውን የ አጭር ፊልም ወይም ደግሞ ትሬይለር ነው። ይህም ፊልም እንደተመለከትኩት በጣም አሪፍ እና ትራጀዲ የሆነ እና በሪል ላይፍ እና ይኸው የብዙ ኢትዮጵያን ህይወትን በስፔሻሊ በአረብ ሀገር ላይ የተመሰረተ ነው። እዛ አካባቢ ያለውን ህይወት የሚያስቃኝ ነው። በጣም ጥሩ ታሪክ ያለው ፊልም ሆኖ ነው ያገኘሁት። ፊልሙ ላይ በጣም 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 አዲስ ነገር የሆነው የፕሮዲውሰሩ አይ ቲንክ እስከዳር ግርማ የምትባልናት በጣም አሪፍ ብዙ ፊልሞች ላይ አላየኋትም፣ ግን በጣም በጣም በኢትዮጵያ ፊልም ላይ በብዛት የማይታይ ፊቷ ላይ የሚታየው ጥንካሬና ብርታት ብዙ እኛ ጋር ሴት ካራክተሮች ላይ ይሄ ነገር አይታይም እና በጣም አስገራሚ ትወና ነው። እኔ ምናልባት የዚህ ፊልም አንድ አዲስ አንድ በጣም ፖዚቲቭ ነገር ያየሁት በጣም ጥሩ ትወናው ነው። አጠቃላይ ሁሉም ተዋንያን በጣም ጥሩ ነው የተወኑት። ታፈራው መብራቱም በጣም በጣም በሌሎች ፊልሞች ላይም አይታችኋት ይሆናል። በጣም አሪፍ ፊልም ተዋናይ ነው። ተዋናይናት ያው ሰለሞንም ያው ሰለሞን ቦጋለ የተለመደው ጥሩ ብቃት ነው ያሳለፈው። እዚህ ፊልም ላይ ያው በባህሬን አይ ቲንክ በፊልሙ ስፔሲፊካሊ የት እንደሆነ አይናገርም። በቃ ሳሙኤር አረብ ሀገር ነው የሚለው፣ ግን ከሴቶቹ አለባበስ እኔ ይመስለኛል እንዲ ሳውዲ ለማለት ይመስለኛል። የሆነ ስትሪክት የሆነ አለባበስ አይቻለው። ግን ፊልሙ አጠቃላይ ከታሪኩም ይዘት በብዛት ትራጀዲ ነው። በተለይ አሁን ጊዜ በጣም እንዳሸንክፈሉት የኮሜዲ ዘውጎች የተሻለ አቀራረብ ይዞ የመጣ ነው እና እያንዳንዱ ተዋናያን በጣም ጥሩ የሚባል ትወና ነው ያሳዩት። እኔ ፊልሙ በቃ ስቶሪው ለየት ያለ ነገር ትወናው ስፔሻሊ ሁሉም ጥሩ ተዋናያን ናቸው። ከመሀል ላይ ማንም በቃ ልምድ ያላቸው መዳዲስም ፊቶች ታይተዋል። ሁሉም በሚባል መልኩ ጥሩ ትወና ነው የተወኑት። ምናልባት እዛ ላይ በጣም ከባድ የሆነ ጭካኔ በተለይ በሴቶች አኗኗራቸውን ማህበራዊ ነገራቸውን በጣም የሚያሳይ ነው። እንድትመለከቱ ጋብዛችኋለሁ። ምናልባት ፊልሙ ላይ ያየሁት ነገር ምንድን ነው፣ አንዳንድ በቃ ትንሽ የፕሮዳክሽኑ በጣም ከለሩን ለማስተካከል የፊልም ከለር ለመስጠት ትንሽ ደብዘዝ ብሏል። ምናልባት የሲኒማ ቤት ሲታይና በቲቪ ላይ በዩቲዩብ ላይ ሲታይ ምናልባት ልዩነት ሊኖረው ይችላል።
ግን ደብዘዜ ማለት እና ጥራቱ ትንሽ ፕሮዳክሽኑ ምናልባት በ ሙሉ ለሙሉ ሀገር ውስጥ የተሰራ ይመስለኛል። እኔ የውጭ ሀገር የተሰራ ምክንያቱም ያን ያህል ይሄ የውጭ ቀረጻ የሚባለውን ነገር አላየውም። በብዛት የቤት ውስጥ ነው። እሱ ደግሞ የትኛውን ቦታ ሊሰራ የሚችል ነው። ግን ያው ኢትዮጵያ ውስጥ መሆኑ ምናልባት ፕሮዳክሽን ወጪን ለመቀነስ ሊሆን ይችላል። በጣም ኳሊቲው ትንሽ አሁን አሁን ገበያ ላይ ካሉት ፊልሞች አንጻር ትንሽ ወረድ ነገር ብሎብኛል። በተረፈ ሌሎቹ ደግሞ ምናልባት በስራ ቦታ ላይ የሴቶቹ የሚጣሉትን ነገር ያሳይና ፊልሙ ላይ እንደገና አንድ ቤት ሲኖሩ ይታያል እና ትንሽ በጣም የሚከብድ ነው። እንደዛ እሳትና ጭድ የሆኑ ሰዎች ሌላ ቦታ ለድብድብ ተጋብዞ እንደገና አንድ ቤት ሲኖሩ ትንሽ ለማሳመን ትንሽ የሚከብድ ነገር አለ እና ሌላው ደግሞ አንዳንድ የሆነ ድርሰቱ በጣም ለዛ ያለው ነው። የሆነ አስተማሪና የሆነ አሳዛኝ ነገር ለማሳየት ነው ሞክረዋል። ግን አንዳንዴ የሆነ ስብከት የሚመስል ነገር ስለ ስደት እንደዛ ምናልባት ስፖንሰሮቹ ይሄ ዩኤስኤድ ምናምን እንደዛ አይነት ነገር እንደዛም ሊሆን ስለሆነ ይሆናል። ግን ትንሽ ኪነ ጥበባዊ ለዛ ቢሰጡት ጥሩ ነው። አንዳንዴ ምንድነው ሲኒማ ከሰራን ብዙም ስብከት መሆን የለበትም። በቃ ሲኒማ ከሆነ ሲኒማ ነው። መሀል ላይ እንዲህ በስደት እንዲህ ስብጥ መጥፎ ነው ምናምን ሰው ሲኒማ ቤት የሚሄደው ሲኒማ ለማየት እንጂ እንዲህ ስብከት ለመስማት አይደለም። እና ያን ነገር ቢቀንሱት በጣም አሪፍ ነበረ። በተረፈ ግን በጣም ቆንጆ ታሪክ ያለው ነው። አጨራረሱም በጣም ከብዙዎች ምክንያቱም በአሁኑ ሰዓት ያው ሲሪየስ ፊልም ሲሰራ በጣም ታሪኩ አስቸጋሪ ነው የሚሆነው። ብዙ ጊዜ እንደ ኮሜዲ አይደለም። ኮሜዲ ቀላል የሚሆነው ምንድን ነው ማሳቅ ነው አላማ። በቃ አጨራረሱ መሀል ላይ ጡዘት ምናምን የሚባል ነገር የለም። እና ይሄኛው ከበድ ይላል። ሲሪየስ ሙቪ ሲሰራ አጨራረሱ ምኑ ከባድ ሊሆን ይችላል። ተመልካች ይጠይቃል እያንዳንዱ ለምን ይሄ ያለቀ ለምን እንደዚህ ይላል። እና ይሄኛው የተሻለ የሚባል ነው። እና አይታችሁ ምናልባት እንድትመለከቱ ተጋብዛችኋለሁ ያላያችሁት ሰዎች ካላችሁ።